ይቀለዳል በባንድራች ላይ ነው አረበለው የተከበራችሁ የተወለረሬ ወረዳና የሀይቅ ከተማ አስተዳደር ኗሪዎች ክቡራንና ክቡራት በችግር ጊዜ አንድ ሆኖ በመነሳት እንደ ሀገር አንድ ሆኖ በማበር ለጠላቶቻችን የፍምሳትና የማይጨበጥ ነበልባል ሆነን በፍቅር ለመጡብን ፍቅር ሰጥተን ሀገራችንን ከባዕዳን ወራሪና ከውስጥ ባንዳ መሰሪ የምንጠብቅ ድንቅ አባቶቻችን እኛ የተሸነፍን ሲመስላቸው ዝም የሚሉ እነዚህ የውስጥ ጠላቶች ወይም ጁንታና ጁንታ ያሸነፈ ሲመስላቸው ደግሞ የሚንጫጩና በእኛ ላይ የተለያየ ተጽዕኖ የሚያደርጉ ሀገራትን ግለሰባትንና ቡድኖችን የምንቃወምበትና ለዓለም ድምጻችንን የምናሰማበት ኢትዮጵያ ለማንም የማትበረከክ በፍርፋሪ የማትታለል በሎዕልነቷ የማትደራደር መሆኑን የአካባቢያችን ማህበረሰብ በራሱ ተነሳሽነት ይሄንን እንግዲህ የአካባቢያችን ማህበረሰብ የልማት ስራውን ጎን በጎን እየሰራ ጎን በጎን ደግሞ